እግዚአብሔር ይሁን። መጀመሪያ ሰው ባየው እግዚአብሔር አያይም። እኔን ብዙ ሰው ያውቀኛል እዚህ ቦታ ላይ ወይ ደግሞ ከተማ ውስጥም አዋሳም የሚያቆኝ ጎረቤቶቼም አሉ እዚህ በፊት ማለት ነው። በጴንጤዎች በጣም አሾፍ ነበረ። በጣም በቃ ከኔ የማይጠበቅ ነገር። አሁን ላይ ግን እሱ ሰው በሚያየኝ አይኑ ስላላየኝ እግዚአብሔር ለእኔ ልዩ መነጽር አድርጎ ነው እኔን የጎበኘኝ፣ በቃ ያየኝ ማለት ነው። እና መጣሁኝ እዚህ ቤት መጣሁኝ ማለት ስራ ከዘጋው በኋላ ነው የመጣሁት። ሻሸመኔ የገባው ሻሸመኔ ስገባ ምንም አልሆነልኝም። ሌላ ግሮሰሪ ከፈትኩ አልሆነልኝም። በቃ ራሴ እየጠጣው ነው የጨረስኩት ማለት እችላለሁ እኔ ቢራው። እና በዛን ሰዓት ማለት ነው እኔ በቃ የእግዚአብሔር ሰው ሐዋርያው እስራኤልን በቲቪ ቻናል ነበር የማየውና እኔ አሁን በእግዚአብሔር ፊት ነው የምናገረው። በጣም ወደዋለሁ። በቃ አላቅም ለምን እንደሆነ። እኔ ጌታን ያገኘሁት ከ17 ዓመት በፊት ነው፣ ግን በቃ በቤት ውስጥ የለውም። ቅማለው፣ ጠጣለው ምናምንና እስቲ ቆይ አልኩኝ። ምንም አልሆን ኪሳራ ገባው። ቆይ እስቲ እኔ እዛ እስራኤል ቤት ልሂድ አልኩኝና መጣው። እዚህ ስመጣ እሱን አላገኘሁትም። አሁን በኦርቶዶክስ እምነት ውስጥ መቼም ቤተሰቦቻችን እኔም ከኦርቶዶክስ ነው የመጣሁትና ምስል ስር ነው አደል ቆመን እኔ መድኃኔዓለም ብለን የምንለምነው። እኔ ግን አፖስትል እስራኤል ፎቶ ስር ቆሜ ማለት ነው አንተን ብዙ አስቀይሜ ያለው ልክ እንደ መልአክ እንደሚያናግረኝ አንተን አስቀይሜ ያለው አሳዝኛለሁ። አሁን ለሰው ብነግር እንዳንተ አይነት ቦታ ሰው ላይሰጠኝ ይችላል። ስለዚህ እኔ ምስክርነት ባይዘወይ እዳ ነው፣ ምስክርነት በጣም እዳ ነው። እና እዚህ ቤት ቆይቼ መጣሁ። በእግዚአብሔር ሰው አዲሱ ተናገረኝ። ቆይ አንድ ቆይ፣ መጀመሪያ በጣም ብታስቀይሙ ምናምን ማለት እንዲሁ ሳታገኙ ውስጥሽ አይፈልግም ነበረ። ከዛ በኋላ ግን ስላስቀየምኩት እሱን ስላላገኘሁት ብለሽ ስላስቀየምኩት ይቅርታ ብለሽ ፎቶ ጋር መጥተሽ ነው የተጠየቅ። ፎቶ ጋር መጥቼ ጌታ ምስክሬ ነው እዛ ጋር ቆሜ በትልቁ የተነሳው የኔ ጌታ አልኩና አቧራ ነው ወረቀቱና እንዲህ አልኩኝና እንደዚህ አልኩኝ። በጣም የሚገርም ነው። እና ከዛ በኋላ ሻሸመኔ ሄድኩኝ። እዚህ ኮንፈረንስ ነበር፣ ዝግጅት ነበረ። መጣሁኝ። ስመጣ በእግዚአብሔር ሰው አዲሱ ተናገረኝ። የመጠጥ መንፈስ ጠዋት ነው። ከዛ ስመጣ እስቲ ካወቀ ብዬ ቢራ ጠጥቼ ነው የመጣሁት ከቤቴ። ከዛ ቢራውን ጠጥቼ መጣሁና ጌታ ሆይ አልኩ። እዛ ጋር ነው የተቀመጥኩት። የመጠጥ መንፈስ ከዚህ በኋላ እሬት አርግብኝ፣ በቃ ምልክትን ዛሬ ማየት ፈልጋለሁ አልኩኝ። እኔ አላቅም እንዴት አሁን መናገር እንዳለብኝ ራሱ አላቅም። ከዛ ከዚህ ሴት ቡና ራሱ እንደ ጠንቋይ በቃ ጣን በጣም አጫጭሼ ስለምቅም ማለት ነው ነበር የምጠጣው። ልክ ከዚህ ቤት ምሳ ሰዓት ወጥቼ ቡና የምታቀይ ልጅ አለች እና እጣን አጭሳ ስታመጣ ኧረ በኢየሱስ ስም ስላት፣ እንዴ ህይወት ምን ሆነሽ ነው? በቃ ተቀየረ ታሪክ አልኳት። ከዛ በኋላ ቢራውን ጠጥተሽ መተሽ ማለት ነው የእግዚአብሔር ሰው ነቢይ አዲስ ምንድን ነው ያለሽ? የመጠጥ መንፈስ መጥቻለሁ ከላይሽ ላይ ሲለኝ አሜን ብዬ ወደቅኩኝ። ከዛ ዘይት ገዛውና ዘይቱን እንዲያርጌ እንደዚህ ጠጣሁትና ተቀብቼ ወጣሁ። አሁን ልክ የኔም ሰራተኛ ነበረችኝ ይዣት የመጣሁት። ከዚህ ገባንና ምሳዬን በልቼ ምን ብዬ እንግዲህ በዛ ሰዓት ቢራዎቼ አልተደፉም፣ ፍሪጅ ውስጥ አሉ። ማታ አንድ ሲደብረኝ ቀን አንድ ቁርሴን አንድ እያረኩ ነው የምጠጣው። በቃ ምንም አማራጭ የለኝም። ከስራ ያለው ኦልሬዲ ዘግቻለሁ ግሮሰሪ። አሁን ከዚህ ከሄድኩኝ በኋላ ሰራተኛ ባክሽንን ምን እስቲ አንድ ቢራ ስጭኝ አልኳት። ኧረ ህይወት፣ ኧረ በኢየሱስ ስም በይ እዛ ውለሽ መተሽ። ልክ ዞር ስል ፍራሽ አለ። ፍራሹ ላይ ጌታ ምስክሬ ነው በአረንጓዴ ፌስታል ጫት፣ በጣም የሚያምር ጫት ፍራሽ ላይ ቁጭ ብሏል። እንዴ ጫት፣ ኧረ እዚህ ጋር ጫት አለ አልኳት። ኧረ ህይወት በኢየሱስ ስም በይ ስትል በኢየሱስ ስም አልኩ። በቃ ቢራዋን ስጭኝ አልኳት። ከዛ ምሳዬን በልቼ ቢራ ከፈተችና ስትሰጠኝ ድጋሜ ከዚህ ከተጸለየልሽ በኋላ በቃ ምንም እስኪ ምን አያውቁም እባክሽን አንድ ቢራ ስጭኝ አልኩና አጠገባቸው ያለው ሰው ያዙትና ሰው በያይ እግዚአብሔር ያያል በለው። አዎ ያያል። አዎ እንደገና አሳዝኖኛል። ቢራው ምን አደርገዋለሁ? በቃ ግሮሰሪውን ዘግቼዋለሁ ራሴው ልጠጣ ብዬ ነው። ከዛ በኋላ እንዳለ ወጣ። በቃ እኔ አላቅም እንደዛ አይነት እንትን አላቅም። በጣም አስመለሰኝ። ታመምኩ ማለት ነው አበዳን። ከዛ በኋላ ቢራ የሚባል ነገር እያወጣው ይሄ የሰይጣን ነው እያወጣው እየከፈትኩኝ፣ አከራዮች አገልጋይ ናቸው። አረ ህይወት በቃ አንቺ አገልጋይ ነው የምትሆኙ ይሁንልኝ በቃ አልኳቸው። ከዛ በኋላ መጣሁኝ። ስመጣም እዚህ ጋር በተለያዩ የእግዚአብሔር ሰዎች ብዙ ቃል መጥቶ ጫት ስትቅሚ ያለኝ አገልጋይ እሱ የእግዚአብሔር ሰው እውነት አሁንም ዘመንህ ይባረክ አንቺ ጫት ስትቅሚ ስታስቅሚ ሲለኝ
አላቀም በቃ አው ዘጥ አርገ ነው ቃምኩት ነኝ ምንም መግን አላገኘው እውነት ዘመንህን በሙሉ ይባርክ እኔ አንተን ጫማህን በቀደም አባራህን ማለት ነው አባራህን ከዚህ አባራ ከጫማ ላይ እንደዚህ አርገ እንደዚህ አልጠቅም ብሎኝ እንጀራ በዚህኛው አልታጠብም ብዬ ነው በዚህ ጄጄ በላውት ምሳይን ማለት ነው እኔ የዚህ ቤት ፍቅር እውነት በጣም አሁንም ዘመንህ ይባረክ እኔ ሌላ ምንም ማለት ነው